ባጋጠመው የኩላሊት ህመም ምክንያት ከአንድ አመት ስድስት ወር በላይ በዲያሊሲስ ራሱን ሲያስታምም ቆይተዋል። ያለማንም እርዳታ የተለያዩ ወንድሞች በሚደግሙ ድጎማ ይህንን ሲያደርግ ቆይቷል። ነገር ግን የኩላሊት ንቅለ ተከላ ግድ ማድረግ አለብህ ተብሏል አብዱ። ስለዚህ ሁላችሁም ይህንን ወንድማችንን የበኩላችሁን ድጋፍ በማድረግ የኩላሊት ንቅለ ተከላውን በተሳካ መልኩ እንደምንፈጽም ይህንን ሙስሊም ማህበረሰብ በማመን ይከተለ እዛ ላይ ሁላችሁም ገንዘቦቻችሁን በመስጠት ከአላህ አጅራችሁን ፈልጉ እንላለን። ይህ ነው ማለታችን። አላህ ስብሐነሁ ወተዓላ ምንዳችሁን ያብዛል።